የመስቀል ደመራ በዓልን የኢትዮጵያ ካቶሊካዊት ቤተክርስቲያን በላዛርስ ቤተክርስቲያን ቀጥር ግቢ ውስጥ አክብራለች። በዝማሬ በመጽሐፍ ትንባብና በተለያዩ ሃይማኖታዊ ስነ ስርዓቶች ነው በዓሉን ያከበረችው። የመስቀል ደመራ በዓል ከሞት ወደ ህይወት የተሸጋገረበት ከመላእክት ወደ አንድነት የመጣንበት ነው ያሉት የቤተክርስቲያኗ ሊቀ ጳጳስ ተወካይ አባ ተስፋዬ ወልደ ማርያም በዓሉን ስናከብር መልካምነትን ብሎም ርህራሄን ለሰው ልጆች በማሳየት ሊሆን ይገባል ብለዋል። የመስቀል በዓል ለኛ ትርጉም ሊኖረው የሚችለው ለበጎ ተግባር ራስን ማስተጋጀት ነው። ሌላውን መውደድ፣ ሌላውን ማክበር፣ እውቅና መስጠት፣ ሌላውን ማድነቅ፣ ሌላውንም ማመስገን፣ ሌላውን መንከባከብ፣ ሌላውን የምንጨነቅ ከሆን ሙሉ ሰዎች ነን ማለት ነው። ለሁሉም ሰዎች ርህራሄ፣ ፍቅር የምናሳይ ሰዎች መሆን ይገባናል። በመስቀሉ ላይ የተማርነውን ፍቅርና አንድነትን በተግባር ልንኖረው ይገባልም ነው ያሉት አባ ተስፋዬ። የክርስቶስ መስቀል የሚያስተምረን እና የሚያሳስበን ጥላቻን ሳይሆን ፍቅርን ነው። ጦርነት ሳይሆን ሰላምን ነው። መግፋፋት ሳይሆን መቀራረብን ነው። መለያየት ሳይሆን አንድነትን ነው። ጭካኔን ሳይሆን ርህራሄን ነው። መቀበልን ሳይሆን መስጠትን ነው። ይህንን በቃልና በተግባር ሳይሆን በቃልና በንግግር ሳይሆን በተግባርና በህይወት መኖር ያስፈልጋል። የመስቀል ደመራ በዓልን ሃይማኖታዊ ስርዓቱን በመጠበቅና በማክበር በድምቀት እንዳከበሩ የተናገሩት የበዓሉ ተሳታፊዎች ከመስቀሉ ፍቅርን፣ መከባበርንና ሰላምን ልንማር ይገባልም ብለዋል። ደመቅ ባለ ሁኔታ የሚከበርበት ጊዜ ነው። እንደዚሁም ይህ በዓል የምረት፣ የቸርነት፣ የመተጋገዝ፣ የፍቅር በዓል ነውና ይህ በዓላችን ግላዊ ሳይሆን ማህበራዊ ህይወት የሚያጠናክር ነው። ከሀገር ውጭ ነበርኩኝ። ብናከብርም የዚህን ያህል ደስታ አይኖረውም። የሚገርመው ከ14 ዓመት በኋላ ለመጀመሪያ ጊዜ በማክበሬ በጣም ደስተኛ ነኝ። በጣም በጥሩ ሁኔታ ነው የተከበረ ያለው። ሰው በዓሉን በፍቅር በአንድነት ቢያከብረው የመከባበሩም የሃይማኖቱም የአንድነቱንም ምልክት የመረዳዳቱንም ምልክት ይቀጥላል ብዬ አስባለሁ። ሁሉም ካቶሊካዊ እንደሚያውቀው ስጋዊ በጎ የምረት ስራዎች የሚባሉ አሉና እነዚህ ስጋዊ በጎ ምረት ስራዎች ይበልጥ ደግሞ በተለይ በበዓል ወቅት የክርስቶስን መስቀል በምናስብበት ወቅት የምናደርጋቸው ናቸው። የተራበውን ማብላት፣ የተጠማውን ማጠጣት፣ የታረዘውን ማልበስ፣ የታሰረውን መጎብኘት፣ እንግዳን መቀበል፣ እነዚህን ስጋዊ በጎ የምረት ስራዎች የምናካሄድበት ነው።